የኢትዮጵያ ሀገር መከላከያ ሰራዊት ለሕግ ማስከበር ግዳጅ ለወራት ከተሰማራበት የትግራይ ክልል ከቀናት በፊት ለቆ እንዲወጣ ተደርጓል። የሀገር መከላከያ ሰራዊት በሀገር ውስጥም ከሀገር ውጭም ተሰፍሮ የሚሰጡትን ግዳጆች በብቃት የመወጣት ተደጋጋሚ ታሪክ ጽፏል። በትግራይ ክልል ካለው ታጣቂ ኃይል ጋር የገጠመው ሁኔታ ደግሞ ጠላትና ወዳጅን ለመለየት የከበደ የለበሰውን መለየውም የሚፈታተን መሆኑ ይነሳል። ጠዋት ጠብቁን እንዳትሄዱብን ያሉ ሰዎች ከሰዓት እነዚያን ጥቂት ሰዎች በብዛት ወጥተው ፈጇቸው። መደበኛ ውጊያና ሽምቅ ውጊያ አይሸናነፍም። አሸምቆ መውጋት ማለት እኮ አሸምቆ መውጋት ማለት ራስን ከልሎ መውጋት ማለት ነው። ራስ ሳይታይ መውጋት ማለት ነው። መደበኛ እየተያየ ነው የተያየ ነው። በመጀመሪያ በከባድ መሳሪያ ይጀምራል። አውሮፕላን ይኖራል፣ ከባድ መሳሪያ ይኖራል፣ ታንኮች ይኖራሉ፣ ከዛ መትረየሶች ይኖራሉ፣ ከዛ የተቀራረብክ ትሄዳለህ። ይሄ ሁሉ የለው። አብሮህ ይበላል፣ እዛው ቦምብ ጥሎብህ ይወጣል። አብሮህ ይነጋገራል፣ መንገድ ያሳያል፣ እዛው በጩቤ ሊወጋ ይችላል። ምንጊዜም ዩኒፎርም ለብሶ የሚዋጋው የመንግስት ወታደር ጥቃት እየደረሰበት ሄደ፣ ታርጌት ሆነ። ምክንያቱም ምንጊዜም በዩኒፎርም ነው የሚዋጋው። ሌላኛው ዩኒፎርም ላይ ለብስ ይችላል። ዩኒፎርም የሚለብስበት ጊዜ አለ፣ የፈለገውን ዩኒፎርም ፈልጎ ይለብሳል። እንደገና በሲቪል መዋጋት ይችላል። በታጣቂ ኃይሉ ሴራዎች ምክንያት በህዝቡ ላይ የሚደርሱ ግፎችና ጥፋቶች፣ በመሰረተ ልማቶችም ላይ ይደርሱ የነበሩ ውድመቶች ደግሞ የመንግስትና የመከላከያ ሰራዊቱ ጥፋቶች ሆነው ይቆጠራሉ። ጥሩ ስራ የሰራችሁ ነው፣ ቀጥሉበት፣ በርቱ የሚል አልገጠመንም። ሁሉም ሰው በእናንተ ምክንያት ረሃብ ሊመጣ ነው፣ በእናንተ ምክንያት ህዝቡ ወደ ችግር እየገባ ነው። አክሰስ ከለከላችሁ፣ ኮሚኒኬሽን እንደዚህ ያደረጋችሁ፣ ውጊያ አላቆማችሁም፣ የኤርትራ ሰራዊት ፈቀዳችሁ አይነት ክሶች ብቻ ናቸው የነበሩት። ስለሆነም ይበልጥ ይደርስ የነበረን ጥፋት ከማስቀረት አንጻር ሰራዊቱን ካላስፈላጊ መስዋዕትነት ለመታደግም በመንግስት የተወሰደው እርምጃ ተገቢ መሆኑ ይነገራል። ዋናው ችግር ፈጣሪው መንግስት ነው ተብሎ ከታመነበትና መንግስት ነው የሚወጋው፣ መንግስት ነው እንደሚያደርገው ተብሎ ከታመነበት መንግስት ከለቀቀ አሁን እንደ ልብ መግባት ይችላሉ። ህዝቡን እንደገና ማብላት፣ ህዝቡን እንደገና ማልበስ ይችላሉ። ቢያንስ ግን ይሄ በዱቄት በሚመጣ ዱቄትና በሚመጣ ብስኩት አይደለም ህዝብ የሚኖረው። እርሻ መታረስ አለበት። የዝናብ ወቅት ነው። ይህንን አካባቢ ሆነው ሰላሙን አስከብረው አሳርፈው በሚቀጥለው መኸር ህዝቡ ራሱን የሚችልበት መንገድ ማስቻል አለባቸው። እነዛው ሰዎች ይሄ አሁን የሚዋጋውም ድርጅት ህወሓት የዚህ አካል ኃላፊነት አለበት። የመከላከያ ሰራዊቱ ከአካባቢው ባልተጠበቀና ባልታሰበ ሁኔታ ከመውጣቱ አንጻር በክልሉ ያሉ የከፍተኛ ትምህርት ተቋማት ተማሪዎች ጉዳይ ትኩረት የሚፈልግ መሆኑም ተገልጿል። ግን ይሄ በሚደረግበት ጊዜ በጣም የተፋጠነ በመሆኑ አንዳንድ ያየኋቸው ነገሮች ተማሪዎች አለመውጣታቸው፣ እነዚህ ትንሽ እዚህ ያለውን ቤተሰብ ችግር ውስጥ ሊከት ጭንቀት ውስጥ ሊከት ይችላል። ከዚህ ባለፈ መንግስት ላይ ጫና ያደርሱ የነበሩ አካላት ኃላፊነታቸውን ሊወጡ ሰዓቱ አሁን ነው ይላሉ አቶ ደረጀ። መንግስት ላይ ጫና ያደረጉት ኢንተርናሽናል ድርጅቶች ለዛ ህዝብ ከዚህ የሄዱት ተማሪዎች ብቻ አይደለም፣ እዛ ላለው ህዝብ ኃላፊነት አለባቸው። አሁን እንግዲህ ያ ይሰማል። በየቦታው እርስ በርስ አይነት ግጭቶች ተጀምረዋል። እነዚህን የማስቆም የመዳኘት ኃላፊነት አለባቸው። ከማ ጋር ሆኖ? ከመንግስት ጋር ሆኖ። ይህን ካልሰሩና እዛ ያለውን ችግር ካላቆሙ መንግስት እንዲወጣ ለምንድን ነው ሲገፋፉት የኖሩት? በሌላ በኩል ታጣቂው አሸባሪ ቡድን ለትግራይ ህዝብ መቆሙን የሚያስመሰክርበት፣ የትግራይ ህዝብም ጉዳዩን በስክነት የሚመለከትበት ጊዜ ከእስካሁኑ ይልቅ አሁን መሆኑ ይታሰባል። ሽምቅ ውጊያ ሆነህ ስትዋጋ ኃላፊነትም አይኖርህም። የምጠብቀው ድልድይ አይኖርም። የምጠብቀው ትልቅ ህንፃ አይኖርም። የምጠብቀው እርሻ አይኖርም። የምጠብቀው ፋብሪካ አይኖርም። ማፍረስ ነው ስራ። ስለዚህ አሁን እነዚህ ሰዎች ቦታውን ሲይዙ በፊት እንደሚያደርጉትና በፊት እንደሚናገሩት ላያደርጉ ይችላሉ። አይችሉም። አሁን አምጡ አምጡ የሚል ኃይል መስጠት ኬት ነው የሚያመጣው? ለመስጠት አልደረሰኝም አልደረሰኝም የሚል ኃይል ለሌላው ለማዳረስ እንዴት ነው የሚችለው? ህወሓት በምን አቅሙ ነው ለሌላው ማዳረስ የሚችለው? ኢትዮጵያን እያስተዳደረ ያለው መንግስት የመከላከያ ሰራዊቱን ደጀን ይሆነኛል ወደሚለው አካባቢ በመሳብ ወሳኝ ናቸው በሚላቸውም ስፍራዎች አስቀምጧል። በዚህ ደረጃ ሆኖም የሚጠበቅበትን ኃላፊነት ሊወጣ ይገባል የሚል ሀሳብም ባለሙያው አንስተዋል። መንግስት ከቦ የሚቀመጠው ለሁለት ጥቅም ነው። አንድ፣ ጨንቆት ከዛ ሸሽቶ የሚወጣ ህዝብ አለ። እሱን ማሳረፍ መቀበል አለበት። ስለዚህ መንግስት ህዝቡ ነው። የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። መንግስት
ከትግራይ ወጣ እንጂ ጠቅላላ ሀገሩን ለቆ አከባቢውን ለቆ አልተሰወረም። መንገዶቹ በሙሉ በሱ ስር ናቸው ያሉት። የወሎ መንገድ፣ የጎንደር መንገድ፣ ከአስመራ የሚመጣ መንገድ፣ እነዚህ በአፋር በኩል በዚህ በኩል ለህዝቡ ሊደረግ የሚገባውን ድጋፍ በምግብ በኩል በጦር መሳሪያ አይደለም ለህዝቡ የሚደረገውን ድጋፍ በምግብ በኩል ምን ጊዜ መደገፍ አለበት?